አብየን ዲያብሎስ ሰይጣን ብሎ የመደም ደሙ የመበየኑ አካሄድ ከምን ይመጣ ነው ይመጣ ነው ዶክተር ደረጀ የኢትዮ 360 ተጠቂ እንደሆነ ነው ማስበው ሁለቱን ትልልቅ ሃይማኖቶች እስልምናና ኦርቶዶክስን ጠላት ለማድረግ ነው ይላል ምን አይነት ያመክኑ አካሄድ እንደሆነ እንግዲህ የሚከታተሉ ሰዎች ማየት ይችላሉ የጦርነት የተካሄደበት ምክንያት ብሎ ይናገራል የፕሮቴስታንትን እምነት ለማስፋፋት በነገራችን ላይ ዶክተር ደረጀ የሚያምንበትን ሐሳብ የማንጸባረቅ መብት አለው የዶክተር አብይ ፖለቲካ ስርዓት ከብልጽግናው ወንጌል የተቀዳ ነው መንግስትን ህግ ለማስከበር የቆመ መንግስት ሃይማኖት ያድርጎ የመበየን አካሄድ የተለያዩ ተቋሞች ናቸው መንግስትን የመሰረተ እግዚአብሔር ነው ባለ ስልጣናትን ሚሾምና ሚሽር እግዚአብሔር ነው ቤተክርስቲያን ደግሞ የምትባልን ተቋም የመሰረተ እግዚአብሔር ነው ዶክተር ደረጀ ዶክተር አብይን የሚመለከቱበት መንገድን መረዳት ያስፈልጋል አገራችን የህሉና ዘመቻ ባለችበት በዚህ ወቅት ብዙ ብሔራዊ አደጋ ባጋጠመን በዚህ ወቅት አንዱን ከአንዱ አንዱን ብሔር ብቻ በብቸኝነት ያብይ ስርዓት እንደጎዳ ሌላኛውን ብሔር እንደጠቀመ አድርጎ ማስቀመጥ በኢትዮጵያን መካከል አንድነት እንዳይኖር የሚያድርግ ነው ሃይማኖታዊ መንግስት ኢትዮጵያ ውስጥ የለም እኔ እስከማውቀው ድረስ እዚህ ምድር ብቻኛ ገዢ ኛነን ይሄ ምድር ለእግዚአብሔር ዝግ ነው ካልፈቀደለት አይገባም ስለዚህ የብልጽግና ወንጌል ምን አይነት ቅርጽ እንዳለው አው ስለማውቅ ይሄ ድምዳሜ ስህተት እንዳለበት ለመናገር ነው በዚህ መንፈስ ነው ማወራው ስነ ጽሁፎችን ጠቅላይ ሚኒስትሩ በተለያዩ መድረኮች ላይ እንደኔ ሐሳብ ባይጠቀሟቸው የሚል ምክር አለ። ሰላም ሰላም በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል ሰብስክራይብ እንዲሁም ላይክ ሼር እና ኮሜንት በማድረግ ቤተሰባችን ይሁኑ። ሰላም ጤና ይስጥልኝ ውድ የሀሌታ ቤተሰቦች ዛሬም እንግዲህ እንደተለመደው እንግዳ ይዤላችሁ መጥቻለሁ እንግዳዬ እንደምታውቁት ኢዮሲያስ ኢዩኤል ይባላል ኢዮሲያስ ኢዩኤል ከዚህ በፊት በተለያዩ ጉዳዮች ላይ እዚሁ ስቱዲዮአችን ተገኝቶ ብዙ ሐሳቦችን ተጋርተናል ዛሬም እንግዲህ በአንዳንድ ወቅታዊ ጉዳዮች ላይ ከኢዮሲያስ ኢዩኤል ጋር ቆይታ አደርጋለሁ እስከ ፕሮግራማችን ፍጻሜ እንድትቆዩ በትህትና ጠይቃለሁ እንኳን በሰላም ቆያችሁ እንግዲህ ካንተ ጋር ከዚህ በፊት በተደጋጋሚ ፕሮግራሞች አድርገናል በነዛ ፕሮግራሞች ላይ ጥሩ ፍሬያማ ነገሮችን አድርገን ነበርና በዚህ አጋጣሚ እንደምታደርገው ትብብር በጣም አመሰግናለሁ ወዳለም አመሰግናለሁ እንደምታ እና አድናቆቴ መግለጽ ፈልጋለሁ በነገራችን ላይ የምትናገራቸው ሐሳቦች በጣም አርቲኩሌትድ የሆኑና ጆሮ ገብ የሆኑ እና በጣም ቆብ ነገር ያላቸው ነገሮች ናቸውና በዚህ አጋጣሚ ላንተ ያደኝን ማድናቆት በጣም መግለጽ ፈልጋለሁ እኔም እጅጋርጊ አመሰግናለሁ ስለጋበዝከኝም በጣም አመስገን ፈልጋለሁ ቴንክ ዩ እሺ ዩሲ ዛሬ እንግዲህ ያሰብኩት እንድንወያይ በኢንፎርማሊም እንዳወራ ነው የሚዲያና ለዚህ ሴኩላር የሆኑ ሚዲያዎች እንዴት አድርገው ነው ሃይማኖት ነክ ጉዳዮችን መዘገብ ያለባቸው የሚለውን ነገር ወይም ደግሞ መዳሰስ ያለባቸው የሚለውን ነገር እንደነባይበትና ከዛ ጋር ተያያዥ የሆኑ ጉዳዮችን እንድናነሳ ነው። ስለዚህ ለመጀመሪያ ያህል ሴኩላር ሚዲያዎች ሃይማኖት ነክ ጉዳዮችን እንዴት ነው ማቅረብ ያለባቸው ብለ ታምናለህ? በጣም ቆንጆ ጥያቄ ነው። በተለይ በዚህ ጊዜ መነሳትም ያለበት ጥያቄ ነው ብዬ አስባለሁ። የሀገራችን የፖለቲካ ሁኔታ ሁላችንም የምናውቀው ነው። የሀገራችን የፖለቲካ ሁኔታን አንዳንድ ሰዎች የሚደግፉበትም የሚቃወሙበትም መንገድ አንዳንድ ጊዜ ከሃይማኖት አነሳስ ሊሆን ይችላል። እንደዚህ አይነት ነገሮችን እናስተውላለንና የሚዲያ ጉዳይ በጣም ጥንቃቄ የሚያስፈልገው ዛሬ ብቻ ተወያይተን እናቆመው ሳይሆን በሂደትም ከፍተኛ ውይይት የሚያስፈልገው ጉዳይ እንደሆነ አስባለሁ። ጥንቃቄ የሚያስፈልገው ጉዳይ እንደሆነ አስባለሁ። ሃይማኖትና ሚዲያን በሚመለከት እንግዲህ የትኛውን ሚዲያ ነው ከሃይማኖት ጋር በተያያዘ ውይይት እናደርገው የሚለው መለየት አለበት። ለምሳሌ ሃይማኖታዊ ርዕሰ ጉዳዮችን የሚወያዩ ሚዲያዎች አሉ። መንፈሳዊ ሚዲያዎች ብለን ምንጠራቸው በተለይ የሃይማኖት ቤት ውስጥ ያሉ ማለት ነው። ከዛው ጭ ግን
ሴኩላር የሆኑ ወይም ደግሞ በሌላ አገላለጽ ሃይማኖታዊ ጉዳዮችን ማስተናግዱ ለውይይት ማቀርቡ ግን በሀገር ጉዳይ ዙሪያ በፖለቲካ ጉዳይ ዙሪያ በማህበራዊ ጉዳይ ዙሪያ ውይይት የሚያደርጉ መገናኛ ብዙሃን አሉ። እነዚህ መገናኛ ብዙሃን መቼም በሕገ መንግስታችን ለምሳሌ አንቀጽ 12 ወይም 13 ላይ መስለኛል ባለሳሳት መንግስትና ሃይማኖት የተለያዩ እንደሆኑ በግልጽ ተቀምጧል። መንግስት በሃይማኖት ጉዳይ ሃይማኖትን በመንግስት ጉዳይ መግባት የለበትም። ምክንያቱም ጥንቃቄ የሚፈልግ ጉዳይ ነው ሃይማኖት ጉዳይ። መንግስት እንኳን በፖለቲካ ጉዳይ ቀጥታ እጁን የሚያስገባበት አግባብ የለም አለስ ወንጀል ካልተካሄደ በስተቀር ማለት ነው። እና የራሱ የሆነ ሪስትሪክሽኖች አሉት እስከ ምን ድረስ ነው መሄድ ያለበት ወዘተረፈ። ግን በአጠቃላይ የቤተ እምነትን አስተምሮ እስከ መተቸት የቤተ እምነትን የፐብሊክ ወንድ አብዛኛውን ማህበረሰብ የጤና ሁኔታ የደህንነት ሁኔታ አደጋ ላይ የማይጥል እስከሆነ ድረስ በሃይማኖት ቤቶች ውስጥ የሚያዙ እምነቶች ውስጥ ገብቶ መንግስት እንዲኖ ማመን ያለብህ እንዲኖ ማመን የለብህ የሚል ድንጋጌ አይሰጥም። ለምን? ጠንቃቃ ጉዳይ ነው። ሃይማኖት ስንል ህይወቱን ሰው የሚሰጥለትም ጉዳይ በመሆኑ ማለት ነው። እና ራሱም ደግሞ እያንዳንዱ ሃይማኖት የራሱ የሆነ ተከታዮች አሉት እና በጥንቃቄ የሚያዝ ያለበት ጉዳይ ነው። ወደ ሴኩላሩ ሚዲያ ስንመጣ እንግዲያውስ መንግስትና ሃይማኖት በዚህ መጠን በጥንቃቄ መታየት እንዳለባቸው የሀገራችን ህገ መንግስት እየደነገገ ባለበት ሁኔታ ወደ እነዚህ ቅድም ያነሷቸውን ርዕሰ ጉዳዮች ለዲስከስ የሚያደርጉ ሚዲያዎች ሴኩላር ሚዲያስ ጥንቃቄ ሊያደርጉ ይገባል። ለምሳሌ አንድ ማሳያ ማንሳት ይቻላል። እንግዲህ እኔ ከፕሮቴስታንት ቤተ እምነት ውስጥ የመጣው ሰው ነኝ። የተለያዩ ሴኩላር ሚዲያዎች ላይ የሚደረጉ መርሃ ግብሮችን አያለው። እነዛ ለምሳሌ ከሴኩላር ሚዲያዎች መካከል አንዱን እናንሳ ብለን እንደው ለአብነት ምን ያህል ጥንቃቄ እንደሚያስፈልገው ለማንሳት ነው። ኢትዮ 360 የሚባል አንድ ሚዲያ አለ፣ ዩቲዩብ ሚዲያ። እና እዛ ሚዲያ ላይ የሚሳተፉ ሰዎች ሀሳብ የሚሰጡ ሰዎች አሉ እና የሚታወቁ ሰዎች ሁላችንም እናውቃቸዋለን። ከነዛ እዛ ውይይት ከሚያደርጉት ሰዎች መካከል አንደኛው ግለሰብ በፕሮቴስታንት እምነት ውስጥ ምናልባትም ከሚታወቁት መካከል በሰሜኑ ክልል ኮንፍራንስ ሲያዘጋጅ ያንን ኮንፍራንስ ያቀረበበት መንገድ እንዴት ሃይማኖትና ሚዲያ ሴኩላር ሚዲያ በጥንቃቄ መያዝ እንዳለባቸው ካልተያዙ ደግሞ ናይ ጉዳት ሊያስከትሉ እንደሚችሉ በግልጽ ያስረዳል። ለምሳሌ ያንን ክስተት የዘገበበትን መንገድ ቃል በቃል ለማስቀመጥ ብፈልግ እንግዲህ በግልጽ መምጣቱ ጥሩ ነው ይላል። ከላይ ከርዕስ ከጦርነቱ ጀርባ እነማን ለምን ተሰልፈዋል የሚለውን አስቀድመን አውቀን በመረጃ ተንትነን ላቀረብን ሰዎች ይህ አዲስ ነገራችን አይደለም ይላል። እንግዲህ ጦርነት ብሎ የሚጠራው ከአሸባሪው የህወሓት ቡድን ጋር በተያዘ መንግስት የወሰደው የህግ ማስከበር እርምጃ ጋር ተያይዞ የተነሳውን ጦርነት የተጀመረበት ምክንያት ይሄ ጦርነት የተካሄደበት ምክንያት ብሎ ይናገራል። የፕሮቴስታንትን እምነት ለማስፋፋት በሚል አይነት መንገድ ነው ያቀረበውና ለእኛ ግልጽ ሆኖልናል። አላማው ህግ የማስከበር ሳይሆን ወይም ደግሞ አሸባሪ ተብሎ በህዝብ ተወካዮች ምክር ቤት የተሰየመው የህወሓት ቡድንን በህግ ጥላ ስር የማድረግ ጉዳይ ሳይሆን አላማው የፕሮቴስታንትን እምነት የማስፋፋት ነው የሚል አይነት ፖስት ነው የለጠፈው። ይህም ፖስት ሲያደርግ ከስር አታች ያደረገው ምንድን ነው? ግሎሪ ኦፍ ጋድ ቲቪ ወይም በሌላ ስሙ ፕሮፌት ዘካርያስ የሚባል ሰው በሰሜኑ ወንጌል ለማሰራጨት እግዚአብሔር እድል ሰጠን የሚል ጽሁፍ ሀሳብ ያለው ጽሁፍን በመለጠፉ ነው እና እንዴት አሁን ይሄ ሰው በፖለቲካዊ ጉዳዮች ላይ በማህበራዊ ጉዳዮች ላይ በተለያዩ ጉዳዮች ላይ ውይይት የሚያደርግ ሰው ነው፣ ግን ያቀረበበት መንገድ በፕሮቴስታንቱ ቤተ እምነት ውስጥ ያሉ ሰዎች አንደኛ ያሳዘነ ነው፣ ሁለተኛ ነገር ደግሞ ይሄ ግልጽ የሆነውን ጦርነት ምን ሊያደርገው ፈልጓል? ሃይማኖታዊ ከለር ወይም ሃይማኖታዊ ቀለም ያለው አድርጎ ነው ያስቀመጠው። እንግዲህ መቼም ይህን ሚዲያ የሚከታተሉ ሰዎች
አሁን የመንግስት ያደረገው ያለው ጦርነት የፕሮቴስታንትን ወይም ደግሞ ኢቫንጀሊካል ሪሊጂንን ከማስፋፋት ሃይማኖትን ከማስፋፋት ጋር የተያዘ ነው ብሎ ማስቀመጥ እቺም ጣም የሚያሳፍር በጣም እነዚህ አይነት ነገሮችን ተመለከታለ። አንደኛ ጋይ ትክክልም አይደለም በህዝብ ተወካዮች ምክር ቤት ይፋ የታወጀን ጦርነት የታወቀን ጦርነት የህሉና ዘመቻ መሆኑ በታወቀበት ሁኔታ ህግ የማስከበር ዘመቻ መሆኑ በታወቀበት ሁኔታ አሸባሪ የተባለ ቡድንን ለፍትህ ማቅረብ መሆኑ በታወቀበት ሁኔታ የጦርነት ይህን ጦርነት ገልብጦ ሃይማኖታዊ መልክ እንዲኖረው አድርጎ ማስቀመጥ አንድ መንግስትን ህግ ለማስከበር የቆመ መንግስት ሃይማኖታዊ አድርጎ የመበየን አካሄድ ነው። ሃይማኖታዊ መንግስት ኢትዮጵያ ውስጥ የለም እኔ እስከማውቀው ድረስ። የኛ ከህግ አንጻር እናውራ ከተባለ የኢትዮጵያን መንግስት የሚመራው የኢትዮጵያ ህገ መንግስት ነው። ህገ መንግስቱ ሃይማኖታዊ ኦሪንቴሽን ካለው እንግዲህ እሱ ማየት ይጠይቃል። እንደዛ ነው ነው ይያላምንም እንደዛም የሚል ሰው ገጥሞኝም ማያቅም እንደዛም ነው ብለና እናስብ። ስለዚህ ይሄ አንደኛው ገጽታ ነው። ሁለተኛው አንደኛው የነገርኩ ምንድነው ሃይማኖት ያድርጉ ማቅረብ ነው መንግስቱ። ሁለተኛው ደግሞ ገጽታ ምንድነው በዚህ በኩል ያለው የፕሮቴስታንት እምነት ውስጥ ያለው ሰው የሃይማኖት ነጻነት ታለው የትኛውም ክልል ላይ እምነቱን የመናገር በህጉ ባስቀመጠለት መሰረት ማለት ነው ህጉን በሚጠይቀው መንገድ የመስበክ የማስተማር መብት አለው። የሃይማኖት ነጻነት ነው። ስለዚህ ሰሜን ላይ ወንጌል ስርጭት ተካሄደ ተብሎ ፖለቲሳይዝ ማድረግ ሃይማኖታዊ ጉዳይን ይሄ የሚዲያ ኤቲክስን ወይም ደግሞ የሚዲያ ስነ ምግባርን የሚተላለፍ ነው። እና በዚህ ሃይማኖት ውስጥ ያሉ ሰዎች የሃይማኖት ነጻነታቸውን የሚገፈፍም ጭምር ነው። አንደኛ መንግስትን ሃይማኖታዊ አድርጎ ማቅረብ ብቻ ሳይሆን ሃይማኖታዊ መንግስት አድርጎ ማቅረብ አካሄድ ብቻ ሳይሆን በዚህ በኩል ያለ የዚህ እምነት ተከታዮች እንግሊያን እምነት ተከታዮች ወይም ደግሞ ፕሮቴስታንት እምነት ተከታዮችን አንደርማይን መናቅም ጭምር ነው። የሃይማኖት ነጻነታቸውን በማክፋፋት አካሄድ ነው። እና እንደዚህ አይነት አሁን አያነሳው ለአብነት እንደዚህ አይነት ችግሮችን ይፈጥራል። ሃይማኖትና ሚዲያ በተለይ ሴኩላር ሚዲያ የምንይዝበት መንገድ ጥንቃቄ የሚጠይቅ ጉዳይ ነው ለማለት ፈልጌ ነው። ቴንክ ዩ ዮሲ። እንደውም እኔ አሁን ወደ ሁለተኛው ሐሳብ ስገባ አሁን ሜንሽን በተደረገው ሚዲያ ኢትዮ 360 ላይ የብልጽግና ወንጌል አራማጅ ናቸው ዶክተር አብይ እና የሚያደርጉት ነገር ሁሉ ሚቃኘው በዚህ ነው። እኔ ሪሰርች አድርጌያለሁ ይላል አንዱ ጋዜጠኛ እዛ ውስጥና በጣም ምርምር አድርጌያለሁ ብልጽግና ወንጌል ኔቸሩ እንደዚህ ነው ምናምን ይላሉና ሪሊ ዶክተር አብይ አገሪቱ የሚመሩበት አካሄድ ከብልጽግና ወንጌል የመነጨ ፊሎሶፊ ከዛ የመነጨ ነው ብታምናለህ? ይሄ ጥያቄ በጣም መነሳትም ያለበት ልንወያይበት በስፋት የሚገባ ጥያቄ ይመስለኛል። በቤተ ክህነት የብልጽግና መንግስት ደባ ሲጋለጥ በሚል ኖቬምበር 19 2021 ዓ.ም ኢትዮ 360 ዛሬ ምን አለ በሚለው ፕሮግራም ላይ ኤርሚያስ ለገሰ የተባለ ሰው እዛ ሚዲያ ላይ የሚታወቅ ሰው ነው በቀጥታ ያለውን በትምህርት ጥቅስ ውስጥ ባስቀመጠው የተሻለ ነው። እንደዚህ ይላል የብልጽግና መንግስት የብልጽግና ወንጌል ግልባጭ ማለት ነው ይላል። አንደኛው ያስቀመጠው ሐሳብ ይሄ ነው። ሁለተኛው ያስቀመጠው ሐሳብ ምንድነው የብልጽግና ወንጌል አስተምሮቶችን በደንብ አጥንቻቸዋለሁ አንተ እንዳልከው አጥንቻቸዋለሁ ብሎ ያስቀምጣል። እዛ እንዳጠና ብልጽግና ወንጌልን ለማሳመን ቀጥሎ ምን ይላል 250 ገጽ የሚሸፍን የጻፍኩት መጽሐፍ አለ አስተምሮቱን በሚመለከት 8 ምዕራፍ ያለው የሚል ሐሳብ ሲያነሳ ታያለ። ከዛ በኋላ እንግዲህ ይሄንን ሲተነተል እነዚህን ነገሮች ያለበትን ምክንያት መሃል ላይ ያስቀመጠውን ድምዳሜ አንድ ድምዳሜ ያመጣል። እንደዚህ የሚል ድምዳሜ እነማንን ጠላት ማድረግ አለበት የሚለውን ማለት ይሄ የብልጽግና ወንጌልን መሰረት ያደረገው የብልጽግና ፓርቲ በሱ የሱ አመክንዮን የሱን ትንታኔ ነው ማወራው። እነማንን ጠላት ማድረግ አለበት የሚለውን ሲበይን ይሄ የብልጽግና ወንጌል
ሁለት ሃይማኖቶችን እንደሚያስቀምጥ ይናገራል። የብልጽግና መንግስት ጠላቴ ብሎ የሚያስቀምጣቸው እስልምናና ኦርቶዶክስ ነው ይላል። እንግዲህ አብይ የዶክተር አብይ የሚመራው መንግስት የብልጽግና ፓርቲ ነው ሁላችንም እንደምናውቀው። ይሄ ፓርቲ የሚቃኘው ሪዮታ ዓለሙ የሚቃኘው በብልጽግና ወንጌል ነው ይላል። አንድ ሁለተኛ የብልጽግና በብልጽግና ወንጌል የተቃኘበት ምክንያት ይላል የብልጽግና መንግስት ሁለቱን ትልልቅ ሃይማኖቶች እስልምናና ኦርቶዶክስን ጠላት ለማድረግ ነው ይላል። ምን አይነት ያመክነው አካሄድ እንደሆነ እንግዲህ የሚከታተሉ ሰዎች ማየት ይችላሉ። እንግዲህ ይሄን ሐሳብ ከመሞገቴ በፊት ይሄ ሐሳብ ራሱ ከየት መጣ? የብልጽግና ፓርቲ ከብልጽግና ወንጌል ነው ሪዮታ ዓለሙን የቀዳው የሚለው ድምዳሜ ከየት የመጣ ነው ብለ በመታይበት ጊዜ ይሄ ውይይት ኖቬምበር 19/2021 የተካሄደው ውይይት ኢትዮ 360 ላይ ዛሬ ምን አለ በሚለው ፕሮግራማቸው ላይ ተካሄደው በዛ ወቅት ከጥቂት ቀናት በፊት ይመስለኛል ዶክተር ደረጀ ከበደ አንድ ጽሑፍ ጽፎ ነበር እና ያ ጽሑፍ ርዕስ የብልጽግና ወንጌል ከቤተ መቅደስ እስከ ቤተ መንግስት የሚል ሰፋ ያለ ምናልባትም በግምት 5-6 ገጽ የሚወጣው ሰፊ ጽሑፍ ጽፏልና በዚህ 360 ላይ ያለው ኤርሚያስ ለገሰ የሚባለው ሰው የብልጽግና መንግስት ከብልጽግና ወንጌልን ሪዮት የተከተለ ነው ወይም ከብልጽግና ትምህርት የተቀዳ ሪዮት ነው ያለው የሚለውን በወቅቱ ዶክተር ደረጀ ከበደ በዩቲዩብ ላይ በተደጋጋሚ የሚያወራው ጉዳይ ነበር። እንዲሁም በፌስቡክ ገጹ ላይ የጻፈውን አርቲክል ነው ቀጥታ እንዳለ በመውሰድ የተጠቀመው ማለት ነው። ስለዚህ ኦሪጅናሊ ሐሳቡ የኤርሚያስ ለገሰ ነው የሚል ሐሳብ የለኝም እኔ። ስለዚህ ከሱ ተነስቶ ሐተታ መስጠት ትክክለኛ ሐተታ ነው ብዬ አላስብም። የተሻለ የሚሆነው ዶክተር ደረጀ እንዴት ይሄ አሁን የነገርኩን የብልጽግና ወንጌል ከቤተ መቅደስ እስከ ቤተ መንግስት በሚለው አርቲክል ውስጥ ጽሑፍ ውስጥ የብልጽግና ፓርቲ ብልጽግና ፖለቲካ ከብልጽግና ወንጌል እንዴት እንደተቀዳ ለማድረግ የሄደበት ርቀት ማተት እንችላለን ማውራት እንችላለን መነሻው እሱ ስለሆነ በተደጋጋሚ ምዛ ሚዲያ ላይ ዶክተር ደረጀ ሲቀርብና ስታይ ሲሰጥ አይቻለሁ። በነገራችን ላይ ዶክተር ደረጀ የሚያምንበትን ሐሳብ የማንጸባረቅ መብት አለው። ፍሪደም ኦፍ ስፒች ማንንም አለ የመናገር ነጻነት ማንንም አለውና ቀጥያውን ከዚህ በኋላ የምሰጠው ሐሳብ ዶክተር ደረጀ ለምን እንደዚህ ተናገረ መናገር የለበትም ከሚል ሳይሆን ሐሳብን አንጸባ የራሱን ሐሳብ አንጸባርቋል። ያ ሐሳብ ደግሞ ፐብሊክ ላይ ስኮጣ ድረስ ይፋ ስኮጣ ድረስ ሰው ሊደግፈው ሊተቸው መቻሉ ተፈጥሯዊ ስለሆነ በዛ መንፈስ ነው መሄድ አለብን በየማስበው። እንግዲህ ዶክተር ደረጀ በዚህ አርቲክሉ አሁን በነገርኩ አርቲክል ውስጥ የብልጽግና ፓርቲ ዋና መሪ ዶክተር አብይ አህመድ የብልጽግና ፓርቲ የሚለውን ይዘው የመጡት ከብልጽግና ወንጌል አስተምሮ ነው ሲል የሚያነሳው አውንታዊ እወጃ ነው ወይም ፖዚቲቭ ኮንፌሽን ብለን እንጠራው። በብልጽግና ወንጌል አስተምሮ ውስጥ አውንታዊ እወጃ ወይም ፖዚቲቭ ኮንፌሽን የሚታወቅ ነው። እንደውም ዶክተር ደረጀ በዚህ አርቲክል ውስጥ ለረጅም አመት የብልጽግና ወንጌልን አጥንቻለሁ ብሎ ከ20 አመት በፊት በብልጽግና ወንጌል ውስጥ ያሉ ሰዎች የሚያስተምሯቸውን ትምህርቶች ይጠቅሳልና ምናልባትም ብዙ አመት ያጠናው ሊሆን እንደሚችል ገምታለሁ። ግን ይሄ ጥናቱ ይሄ ምርምሩ የዶክተር ደረጀ ምርምር ወዴት ነው ያመራው ብለ ስትጠይቅ የብልጽግና ወንጌልን ሲያቀርብ ከ አውንታዊ እወጃ ጋር አያይዞ ብቻ ነው ያቀረበው። የብልጽግና ወንጌል አውንታዊ እወጃ ብቻ አይደለም። አንደኛው ነገር ብልጽግና ወንጌል በጣም ፈርጀ ብዙ ገጽታዎች አሉት። የብልጽግና ወንጌል ዋና ትኩረቱ አውንታዊ እወጃ ነው የሚለው ፍሬ ነው እንጂ የዋናው አስተምሮ ውጤት እንጂ ዋናው የብልጽግና ወንጌል አስተምሮዊ መሰረት ሰው ላይ ትኩረት ያደረገ ነው። ሰው ላይ ትኩረት ያደረገ ነው። ያ ማለት ምን ማለት ነው? ሰውን የተፈጥሮ ማዕከል ያደረገ ነው ብዬ ነው የማምነው። አንትሮፖሴንትሪክ ነው። ነገሮችን ከሰው አንጻር ብቻ የሚፈታ ነው።
ከሰው ጥቅም አንጻር የሚፈታ ነው። ለምሳሌ ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ በመስቀል ላይ ሰራውን የድነት ሥራ ልክ ነው፣ ሰው ልጅ ከኃጢአት ለማዳን ነው። ሄዶ ግን ይሄ ኢየሱስ ክርስቶስ በመስቀል ላይ መስዋዕት የከፈለለት ለሰው ልጅ ከኃጢአት ነፃ እንዲሆን የፈለገው ለክብሩ መጠቀሚያ እንዲሆን ነው። እግዚአብሔር ሰውን ያዳነው ለራሱ። ኤፌሶን መጽሐፍ ምዕራፍ 1 ይሄን በደንብ ይናገራል። ወደ ክብሩ ልጅ መንግስት እንዳፈለሰን ሌሎች ቅዱሳት መጽሐፍቶችም ይናገራሉ። እግዚአብሔር እኛን የክብሩ መጠቀሚያ እንድንሆን የእግዚአብሔር ክብር ዕቃዎች እንድንሆን ነው ያዳነን፣ ከኃጢአት ሥርዓት ነፃ ያወጣን። ፍጥረትንም የፈጠረው ለእግዚአብሔር ክብር እንዲሆን ነው። እና ይሄ ዓላማ ነው ከዘፍጥረት ከራእይ የተቀመጠው። እግዚአብሔር ለክብሩ የሚያስብ አምላክ ነው። ለዚህ ነው ሰውን የፈጠረው፣ ለዚህ ነው ሰው ከወደቀበትም ያዳነው። የብልጽግናው ወንጌል ትምህርት ግን የኢየሱስ ክርስቶስን የማዳን ሥራ ለሰው ልጅ ጥቅም ብቻ አድርጎ ያስቀምጠዋል። እንደውም የኢየሱስ ክርስቶስን ሥራ ለሰው ልጅ ጥቅም እንዴት ነው ያስቀምጠው ብለህ ስትጠይቅ የክርስቶስ ሥራ ለሰው ኪስ ማሟያ፣ የገንዘብ ፍላጎቱ ማርኪያ፣ በሌሎች ላይ ሰለጥን ዘንድ የገናናነት መሻቱን ማሳኪያ፣ የቁሳቁስ ፍላጎቱን መፈጸሚያ ማሟያ አድርጎ ነው የሚያቀርብ። የብልጽግና ወንጌል ሙሉ ለሙሉ ትኩረት የሚያደርገው በሰው ላይ ነው። ስለዚህ ኮር ሐሳቡ ይሄኛው፣ ከሰው ጋር በእጅግ የተገናኘ ነው። ዝርዝር ይዘቱን እንደው ጊዜ ስለሌለን በጥልቀት አንገባም እንጂ የብልጽግና ወንጌል አስተምሮ መነሻው ሰውን የሚፈታበት መንገድ ነው። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ይልና መንፈስ የሆነው ሰው በዚህ ምድር ላይ ሲኖር ስጋ ያስፈልገዋል። ከዛ ደግሞ ስጋውና መንፈስ የሆነው ሰው መግባባት እንዲችል ነፍስ ያስፈልገዋል። በስጋውና በመንፈሱ መካከል መሳለጥ እንዲኖር እቺ ነፍስ የስሜት ዕውቀት ማዕከል ናት፣ ስጋ ደግሞ የመንፈስ ማደሪያ ናት እያለ ይቀጥላል። ይሄ ስጋው የመንፈስ ማደሪያ የሆነው ስጋ ደግሞ እንግዲህ የጤና መቃወስ ቢያጋጥመው መንፈስ ውስጥ ባለው የእግዚአብሔር አይነት ህይወት በስጋው ላይ ይገለጽ ዘንድ ማወጅ አለበት፣ መናገር አለበት። ስለዚህ ስጋው ነፃ ያወጣል ከበሽታ፣ ከድህነት፣ ከጉስቁልና ወዘተረፈ ብሎ ያስተምራል። ይሄ እንግዲህ ማወጅ አንዱ ገጽታ ነው። መንፈስን የሚያቀርብበት መንገድ ከእግዚአብሔር ልክ መደብ ልክ ያለ ከእግዚአብሔር ጋር በኩል ደረጃ ያለ የእግዚአብሔር አይነት ዘረመል ያለው እንደውም ይሄድና የሰው መንፈስ በስጋ ውስጥ የሚኖረው ነፍስ ያለው የሰው መንፈስ እንደውም ጥቃቅን አማልክት የመሆን ሊትል ጋድስ ጎድስና ጎደሰስ ጥቃቅን አማልክት የሴትና የወንድ አማልክት የሚል ትምህርት ያለው እጅግ በጣም ራሱን የቻለ ሰፊ የሆነ እንትን ነው ትምህርት ነው። እንደውም ሰው በዚህ ምድር ላይ ሲገኝ ዋና ዓላማው የምድር ፈራጅና ገዢ ወይም ኤሎሂም ለመሆን ነው። እግዚአብሔር ወደዚህ ሰማይና ምድር መግባት አይችልም። ለእግዚአብሔር የሰማይና ምድር ዝግ ነው። በብቸኝነት ይህን ምድር የሚያስተዳድረው ሰው ነው እያለ ሰፊ ስለ እግዚአብሔር፣ ስለ ፍጥረት፣ ስለ ነገሮች ፍጻሜ፣ ስለ ድነት የራሱ የሆነ ከክርስቲያን ንጽረት ዓለም በእጅጉ የተለየ አስተምሮ ያለው ራሱን የቻለ ንጽረተ ዓለም ነው። ሪሊጂየስ ወርልድ ቪው ነው። አንዱን ነጥለ ፖዚቲቭ ኮንፌሽንን ወይም አውንታዊ እወጃ ነጥለ በመውሰድ አውንታዊ እወጃ የብልጽግና ወንጌልን ይገልጻል ብሎ መደምደም 20 ዓመት እና ከዛ በላይ በዚህ አስተምሮ ላይ ጥናት አድርጌያለሁ ከሚል ሰው የሚጠበቅ አይደለም። አንደኛ እንዴት ነው ታዲያ ከብልጽግና ወንጌል ጋር ሊያገናኙ የሞከረው? በዚህ አርቲክል ውስጥ ዶክተር ደረጀ ከብልጽግና ወንጌል ጋር ሊያገናኙ የሞከረው እንዴት ነው? ዶክተር አብይ በተደጋጋሚ በተለያዩ ክልሎች ውስጥ የሚደርሱ የሰብአዊ መብት ጥሰቶች እንዲሁም ደግሞ የሰዎች መሞት አስመልክቶ አንድም ጊዜ ጉብኝት አያደርግም። በተለይ እሱ የሚያነሳው ከአማራ ብሔር ጋር የተያዘ ነው፣ ማህበረሰብ ጋር የተያዘ ነው። እና ሆነ ብሎ ይሄ ማህበረሰብ በተለያየ ቦታ ጥቃት ሲደርስበት እዛ ቦታ ሄዶ ጉብኝት አያደርግም። ምክንያቱም ዶክተር አብይ አስተሳሰቡ የተቃኘው በብልጽግና ወንጌል ስለሆነ የብልጽግና ወንጌል ደግሞ ሰዎች አሉታዊ ነገር በሕይወታቸው ሲገጥማቸው፣ ለምሳሌ ድህነት ሲያጋጥማቸው፣ አደጋ ሲያጋጥማቸው፣ ተፈጥሯዊ የሆነ መቅሰፍት ሲያጋጥማቸው፣ ራብ ሲያጋጥማቸው፣ እርዛት ሲያጋጥማቸው ያንን ኢንተርቴን አያደርግም፣ ያንን ለመፍታት አይሞክርም። ይልቁንስ የሚያደርገው ነገር ምንድን ነው? በአንደበቱ እወጃ ወይም ንግግር
ቀና ንግግር ፖዚቲቭ በቀና ንግግር በፖዚቲቭ ቲንኪንግ ቀና የሆኑ ቀና በሆነ አስተሳሰብ ቀና የሆኑ ንግግሮችን በመናገር መሻር ጋዳ ዓለም ላይ ያለን አሉታዊ የሆነ ገጽታን በመሻር ያምናል የብልጽግና አስተምሮ የብልጽግና ወንጌል አስተምሮ። ስለዚህ ይሄን ያንጸባርቃል ዶክተር አብይም እንደዚህ የተጎዱ ሰዎችን ሄዶ አለመጎብኘቱ አለማየቱ ሰዎችን ባንደበቱ አለማጽናናቱ የሚያሳየው ነገር ችግርና ተፈጥሮ አደጋ በሚገጥምበት ቦታ አለመገኘቱ እንደዚህ አይነት ነገሮችን የሚያስተናግድ የስነ ልቦና ውቅር ስለሌለው ነው። ስለዚህ ምንድነው እሱ ማድረግ የሚፈልገው? ምቹ የሆኑ ቦታዎች ለምሳሌ ፓርክ መሄድ፣ ለምሳሌ ዘመናዊ መኪና መንዳት ወይም ደግሞ ጠመንጃ ይዞ እንደነ ኦባማ መለማመድ ወዘተርፍ አትክልት መትከል እነዚህ ጋር ነው ትኩረት የሚያደርገው። ምክንያቱም የብልጽግና ወንጌል ላስተምሮ ቀና ቀናውን እንጂ ቀና ያልሆነውን ወደ አምሮ ማስተናገድ ስለማይፈልግ በንግግሩ መሻር ስለሚፈልግ ችግር እንኳን ሲያቀገራይ ቀውስ እንኳን ሲያጋጥም ቀውስ አለ ብሎ አይናገርም ብሎ ነው ክሪቲክ ያደረገው። በዚህ ላይ ተነስተው ምንድነው ድምዳሜ የደረሰበት ድምዳሜ ዶክተር ደረጀ ከበደ የዶክተር አብይ ፖለቲካ ስርዓት ከብልጽግና ወንጌል የተቀዳ ነው ድምዳሜው። ይሄ ድምዳሜ ትልቁ ክፍተት አንደኛ እና ዋናው ክፍተት የብልጽግና ወንጌል አውንታዊ እወጃን ፖዚቲቭ ኮንፌሽንን ብቻ የአውንታዊ እወጃን ብቻ እንደሚያስተምር ማሰቡ ነው አንደኛው ክፍተት። ስለዚህ የብልጽግና ወንጌልን በበቂ ሁኔታ ስለማጥናቱ ተጠራጥራለሁ። እንደነገርኩ በብልጽግና ወንጌል አውንታዊ እወጃ ብቻ አይደለም የብልጽግና ወንጌል አስተምሮ መካከል ቅንጣቷ ናት እቺ። የእግዚአብሔር ዘረመላለን በእግዚአብሔር መደብ ልክ ነው ያለነው እግዚአብሔራዊ ህይወት አለን እንደ እግዚአብሔር ነን የሚሉ ነገሮች ተረስተዋል። ኢየሱስ ክርስቶስ ለኛ በመስቀል ላይ መስዋዕት የሆነው ከበሽታ ከድነት ነፃ ሊያወጣን ነው የሚሉና የመሳሰሉ ነገሮችን እዚህ ምድር ብቻኛ ገዢ እኛ ነን ይሄ ምድር ለእግዚአብሔር ዝግ ነው ካልፈቀደለት አይገባም በጣም ፈርጀ ብዙ ስለ ሰው ማንነት ሰው መንፈስ ነው ወዘተረፈ ብዙ አይነት ትምህርት ነው ያለው የብልጽግና ወንጌል አንዱን ነጥሎ በመውሰድ በዛ ላይ በመመስረት ጠቅላይ ሚኒስተሩን ካራክተራይዝ በማድረግ ማለት የብልጽግና ወንጌል ፖዚቲቭ ኮንፌሽን ያስተምራል ብሎ ያንድ ፖዚቲቭ ኮንፌሽን ደግሞ በጠቅላይ ሚኒስትሩ ፖለቲካን ቅስቀሳ ውስጥ ይታያል በሚል የብልጽግና ፓርቲ ከዚህ ነው የተወለደው ብሎ መደምደም አለመረዳቱን የብልጽግና ወንጌልን በቅጡ አለመረዳቱን ያሳያል። በነገራችን ላይ እኔ ጠቅላይ ሚኒስተሩን ለመከላከል ያደለም እዚህ የመጣሁት በዚህ ጉዳይ ላይ በብልጽግና ወንጌል ጉዳይ ላይ ብዙ ጥናት አድርጌያለሁ በማህበራዊ ድረገጽም ላይ ከብልጽግና ወንጌል ጋር የተያዙ የቅበተ እምነት የክርስቲያን አፖሎጂቲክ ስራዎችንም እሰራለሁ። ስለዚህ የብልጽግና ወንጌል ምን አይነት ቅርጽ እንዳለው አውሰለም ማውቅ ይሄ ድምዳሜ ስህተት እንዳለበት ለመናገር ነው። በዚህ መንፈስ ነው ማወራው። ከዚህ ፊትም ራስዎ የሚራክል መኒን ኮ ፕሮግራም ስንሰራ ሚራክል መኒ እንዴት አድርጎ ከብልጽግና ወንጌል ጋር እንደሚገናኝ እዚሁ ስቱዲዮ አውተ ነበርና we are not defending the prosperity gospel defend ያረግንም አይደለም እንደውም ዋናው እዚ የprosperity gospelን ከሚቃወሙ ሰዎች መካከል አንዱ ወይም ደግሞ refute ከሚያደርጉ ሰዎች መካከል አንዱ አንተ ነህ እና ግን ሰዎችን wrongly label በማድረግ በተሳሳተ መልክ በስም በመስጠት ሰዎችን ማሳሳቱ ተገቢ ስላልሆነ እስቲ በዚህ አቅጣጫ እንድታወራ ብዬ ነበር ባለፈው እንድሳዋራህ ነበርውና በጣም ጥሩ አርገ እኔ የሚመስለኝ ግን ሪሊ ዶክተር አብይን ጉዳይ ከብልጽግና ወንጌል ጋር ማያያዝ የተፈለገበት ምክንያት የዶክተር አብይን ስም ለማጥፋት ይመስለኛል። ማለት እኔ አሁን ዶክተር አብይን ለመደገፍ ለመቃወም ምናምን አይደለም፣ ግን አንዳንድ ጊዜ ያለ ቦታ ውስጥ ታስቀምጥ በጣም አስቸጋሪ ነው ብዬ አስባለሁ። አሁን ባለፈው ዶክተር አብይ የሆነ ፕሮግራም ላይ የሆነ ዝግጅት ላይ ምን ብለዋል ራሳቸውን ከዚህ ምንድነው እኔ ጀልባው ላይ ነኝ እኔ ማብሬ መርከቡ ጀልባው ላይ ነኝ ብለው ተናግረው ነበርና በዛም ያንን ፕሮግራም በሚተቹበት ጊዜም በቀጥታ
ዘለው የሚሄዱት ወደ ፕሮስፐሪቲ ጎስፔል ወደ ብልጽግና ወንጌል የሚሄዱት እና ሐሳቡ ራሱ ምንም ሊገናኝ አልቻለም። ዶክተር አብይ እኔም ወጀብ ውስጥ ነው ያለሁት ማዕበል ውስጥ ነው ያለሁት ነው ያሉት። ይሄን በቀጥታ ወስደ ዘለ ይሄ ነገሩ የሚመነጨው ከብልጽግና ወንጌል ነው እና ማለቱ እንትኑ ራሱ ሪሌት የሚያደርግ ነገር አይደለም እና እንዲሁ ካነሳው ላይ ቀን እንደው ዶክተር አብይ ባለፈው በተናገሩት ነገር እንደዚህ ሂስ ቀርቦባቸው ነበር ይሄ እኔም መርከቡ ላይ ነኝ ምናምን ብለዋል። እኔ ያንን እንደ አውንታይ አርጌ ነው ያየሁት። ምክንያቱም ገና ነግራቸው ሲጀምሩ ይሄንን ኤግዛክትሊ አናሎጂን አንድ ላይ አትወሰዱት፣ ይሄንን እንደ መጽሐፍ ቅዱስ ክፍል አርጋችሁ አትወሰዱት፣ ያንን ስቶሪ እንደ አንድ ታሪክ ወስዳችሁ ይሄን ሁኔታ ስናይ እኔም ራሱ የችግር ውስጥ ነው ያለሁት ለማለት ነው የሚለው ነገር ለመግለጽ ፈልጎ ነበር። እዛ ላይ የምትለው ነገር ካለ እና ይሄንን ነው የምንመለከተው። በርግጥ የዶክተር አብይ የማቴዎስ ምዕራፍ 8ን ታሪክ የተቀሰሱበት መንገድ ቢብሊካሊ ስፒኪንግ ከመጽሐፍ ቅዱስ ተነስተን ትክክለኛውን የመጽሐፍ ቅዱስ አፈታት ተከትለን እንመልከተው ከተባለ እንገምግመው ከተባለ ክፍተት አለ፣ ምንም ጥያቄ የለውም። በነገራችን ላይ እኛ የምናደርገው ውይይት እንደኔ እምነት የእግዚአብሔርን ቃል የበላይነት በጣሰ መንገድ አይደለም። ወገንተኝነታችን ለእግዚአብሔር ቃል የበላይነት ነው። ስለዚህ አተረጓጎም ስህተት የለበትም ወይ? በደንብ ትክክል ስህተት አለበት። ፐርፐዙ የተናገሩበት መንፈስ ራሱን ችሎ መልካም ለመሆኑ ምንም ጥያቄ ባይኖርም ሀሳባችሁን ሊያስተላልፉበት የሞከሩበት መንገድ ክፍተት እንዳለው አምናለሁ። ጌታችን ኢየሱስ ክርስቶስ በወንጌላት ላይ እንደምናነበው ብዙ ታምራቶችን አድርጓል። መርከብን ማረጋጋት፣ አጋንንትን ከአጋንንት ስራት ሰዎችን ነፃ መውጣት፣ እውራንን መፈወስ፣ እጃቸው የሰለሉት ደግሞ እጃቸው እንዲመለስ ማድረግ፣ እግራቸውም እንደዛው፣ በለምጽ የተጠቁ ሰዎችን ነፃ መውጣት ወዘተረፈ ብዙ ታምራቶችን አድርጓል። እነዚህን ሁሉ ታምራቶችን ጌታ ኢየሱስ ክርስቶስ ያደርግ ዋነኛ ዓላማው ምንድን ነው? በተአምራቶች ውስጥ የእሱን ትክክለኛ ማንነት መግለጥ ነው። እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ማስረዳት ነው። ማቴዎስ ምዕራፍ 8 ላይ የምትመለከተው ታሪክ ውስጥ ደቀ መዛሙርቱ ኢየሱስን በቅጥ አልተረዱትም። ከእነሱ ጋር አብሮ በመርከብ ውስጥ ነው የነበረው። ወጀብና አውሎ ነፋስ ተነሳ። ስለዚያ ወጀብና አውሎ ነፋስ የሚያጠፋቸው ስለበሰላቸው ከተኛበት ቀስቅሰው እኛ ስንጠፋ ግድ አይልም ወይ እንዴት ትተኛለህ አሉት። እንግዲህ ይሄ የነሱ ክሌም ኢየሱስን ካለማወቅ የመነጨ ነው። የሰማይና የምድር ፈጣሪ፣ የባህር በባህር ውስጥ የሚንቀሳቀሱ እንስሳትን የፈጠረ አራዊት መሩ ላይ የሚንቀሳቀሱ አራዊትን የፈጠረ ጌታ ነው። ተፈጥሮን በቃሉ የያዘ ጌታ ነው። ስለዚህ በሱ ላይ ታምነው የገጠማቸው ወጀብና አውሎ ነፋስ ሊያጠፋቸው እንደማይችል መታመን ሲገባቸው እምነታቸው ሲረድና እንዴት አንተ እንደዚህ አይነት ነገር ታደርጋለህ ዝም ትላለህ ሲሉ ታያልና፣ አንድ ያልተገነዘቡት ነገር ጌታ ኢየሱስ በዛ ቦታ ላይ የሚያጠፋቸው ወጀብና አውሎ ነፋስ ላይ አሳልፎ የሰጣቸው ቢሆን ኖሮ እሱም ተኝቷል እሱም ይጠፋ ነበር። ግን አይደለም። ይሄ ታሪክ ማቴዎስ የጻፈበት ምክንያት ኢየሱስን የእግዚአብሔር ልጅነት ክርስቶስነት ለመግለጽ ነው። ደቀ መዛሙርቱ በቅጡ እንዲረዱት ያልተረዱት መሆኑን በማሳየት የማቴዎስ ወንጌል ተደራሽ የሆኑ ሰዎች ኢየሱስን ማንነት እንዲገነዘቡ ነው። በዚህ ታሪክ ውስጥ ማዕከላዊ ትኩረት ኢየሱስን ማንነት መግለጥ ነው የማቴዎስ ይህን ታሪክ የጻፈበት ምክንያት። እና ጠቅላይ ሚኒስትር ይህንን ታሪክ የወሰዱበት ደግሞ መንገድ ከዚህ ንባብ ሀሳብ ዲቬት ያደርጋል። ምክንያቱም ይሄ ታሪክ መጠቀስ ካለበት የሚጠቀሰው ጌታችን ኢየሱስ ክርስቶስን የእሱን ትክክለኛ ማንነት በወጀብ በአውሎ ነፋስ ላይ የበላይ መሆኑን በአጋንንት ላይ የበላይ መሆኑን ሌሎች ንባባት እንደሚያሳዩት በበሽታ ላይ የበላይ መሆኑን ሌሎች ንባባት እንደሚያሳዩት ልክ እንደዚሁ በማዕበልና በወጀብ ላይ የበላይ መሆኑን የሚያሳይ ንባብ እንጂ ከዚህ ውጭ ወጥቶ ኮንቴክስቱን አውዱን ባላገናዘበ መንገድ ለሌላ የሚውል አይደለም። ስለዚህ እዚህ ጋር የክፍሉ አጠቃቀስ ሁኔታ ክፍተት አለ ብዬ አምናለሁ፣ መታረም አለበት ብዬ አምናለሁ። በተለይ ሃይማኖታዊ የሆኑ ስነ ጽሁፎችን ጠቅላይ ሚኒስትሩ በተለያዩ መድረኮች ላይ እንደኔ ሀሳብ ባይጠቀሟቸው የሚል ምክር አለኝ። ከተጠቀሟቸው ደግሞ አውዳቸውን በጠበቀ መንገድ ሊሆን ይገባል። አውዳቸውን በጠበቀ መንገድ የሚጠቀሙ ከሆነ ደግሞ ካላቸው ኃላፊነት ጋር አብሮ አይሄድም። ትርጓሜው ኢየሱስን ትክክለኛ ማንነት መግለጥ ስለሆነ፣ ስለዚህ የሚሻለው እነዚህን አናሎጂስ ምሳሌዎች
አለማንሳት የተሻለ ነው። ሐሳብን ራሱን ችሎ መግለጽ እንደምናቀው በኢቫንጀሊካል አስተምሮ ውስጥ ቤተክርስቲያንና መንግስት የተለያዩ ተቋሞች ናቸው። መንግስትን የመሰረተ እግዚአብሔር ነው። ባለስልጣናትን የሚሾምና የሚሽር እግዚአብሔር ነው። ቤተክርስቲያን ደግሞ የምትባልን ተቋም የመሰረተ እግዚአብሔር ነው። እና ለመንግስት የሚሰራውን ኃላፊነት ተቆጥሮ ተሰጥቷል። ሮሜ ምዕራፍ 13ን ማንበብ ይቻላል። አመጸኞችን ለመቅጣት እግዚአብሔር ሾሞታል። በዘመኑ አመጸኞችን ካልቀጣ ኃላፊነት ከሰጠው ከእግዚአብሔር ያው ጋር ቀርቦ ያወራራል። እሱ የሱ ድርሻ ነው። በኃላፊነት የሚቀመጠው ሰው ማለቴ ነው። በመንግስትነት የሚቀመጠው በመሪነት የሚቀመጥ ሰው እግዚአብሔር አመጸኞችን እንዲቀጣ ፍትህን እንዲያሰፍን አስቀምጦት ይሄንን ማይሰራ ከሆነ it's up to him በእግዚአብሔር ፊት ቆሞ መልስ ይሰጣል። ክርስቲያን ደግሞ ምንድነው ማድረግ ያለበት? ሌሎች ንባባት ላይም እንደምናነበው ጴጥሮስ መልእክት ላይ ለነገስታት መጸለይ፣ ጳውሎስም በሌሎች ንባባት ላይ እናንስቷል መጸለይ ያስፈልጋል። እግዚአብሔር እንዲረዳቸው እግዚአብሔር ቃል ወቀጣ በስልጣይ ላሉ ጸልዩ ነው የሚለው። እንጸልይ ይገባል። ስንጸልይ ግን ኦሪንቴሽናችን ምን አይነት ኦሪንቴሽን ነው መሆን ያለበት? እገሌ ስለምወደው እገሌ እንዲነግስ ስለፈለኩ አይደለም። የማንገስም የመሻርም ከክርስቲያን ንጽረት ዓለም አንጻር ኃላፊነት እግዚአብሔር ነው። ያንን ተቋም መሰረተው እግዚአብሔር ስለሆነ እኛ ድርሻ የተሰጠውን ኃላፊነት መወጣት እንዲችል በስልጣን ላይ ያለው አካል እግዚአብሔር እንዲረዳው ስለሱ መማለድ ያስፈልጋል። ስለዚህ ምንድነው ጥንቃቄ የሚፈልግ ጉዳይ ስለሆነ ሃይማኖታዊ ቴክስቶች በፖለቲካው ዓለም ላይ ጥቅም ላይ ሲውሉ አሁን ያየ አሁን ያልከውን አይነት መዛነፎችን ይፈጥራል። ለክም ነው ብዬ አላሰብም። ትርጓሜውን ክርስቲያንስ እንሆን መንግስት ሮንግሊ በሚሄድበት ጊዜ ከመጸለይ ያለፈ መቃወም አይቻልም። በእውነቱ ይሄ በጣም ጥሩ ጥያቄ ነው። መጸለይ ከመጸለይ ባለፈ ምናልባት ሶስተኛ ያልጠቀስኩት ጥያቄ አንተ ያነሳውን ማድረግ ይቻላል። በምን አግባብ አብነቶችስ የሉንም ወይ? ለምሳሌ መጥምቁ ዮሐንስን እንደ አብነት ላነሳል ይችላል። ሉቃስ ምዕራፍ 3 ላይ የምንቃወምበት መንገድ ግን በነገራችን ላይ ከፖለቲካ የጸዳ መሆን መቻል አለበት። ወይ ኤ ፓርቲን ወይም ደግሞ ቢ ፓርቲን በመደገፍ ሳይሆን ከፍትህ ጋር በተያዘ። ለምሳሌ መጥምቁ ዮሐንስ ዮርዳኖስ ወንዝ ላይ ያጠመቀ በነበረ ጊዜ ቀራጮች መጡ። ምን እናድርግ አሉት። ለንሳ እየሰበከ የነበረው ንሳ ገቡ፣ እግዚአብሔር መንግስት ቀርባለች፣ በውሃ ተጠመቁ፣ ለንሳ የሚሆን ፍሬ አፍሩ ያለ ነው የሚሰብከው። አሳት ማነው ቀረጥ ሰብሳቢዎች መጥተው ምን እናድርግ ሲሉት የሚገባችሁን ቀረጥ ብቻ ሰብስቡ ከዛ በላይ አታድርጉ አላቸው። ይህንን ያዩ የሮም ወታደሮች መጡ። እንግዲህ የፖለቲካል ፊገርስ ናቸው የሮም ወታደሮች። ሰዎችን አታስጨንቁ፣ ገንዘባቸውን አትበዝብዙ፣ ያላችሁ ይብቃችሁ አላቸው። አየ ይሄ የፍትህ ድምፅ ነው። ያላችሁ ይብቃችሁ፣ ምስኪኖችን ገንዘባቸውን ፍትህ እናስከብራለን በሚል አትበዝብዙ፣ አይገባም ይሄ ለእናንተም ንስሐ ያስፈልጋል በዚህ የምትሄዱ ከሆነ ነው ያለው። ቦልድሊ ነው የተናገረው። ይሄ ብቻ አይደለም ዮሐንስ ሄሮድስ የወንድሙን ሚስት አይገባም ብሎ ኮንፍሮንት ሲያደርገው ታለ ፊት ለፊት በግልጽ መናገር አይከብደውም። ገብቷል። ፖለቲካዊ ጉዳይ ነው ይሄ ሊደርስ ለነካ አይገባም አላለ። መጋባትን አልፈቅድም ያለ እግዚአብሔር ይሄንን አምላክ የሚያመልክ አገልጋይ እንደመሆኑ መጣን ይህንን የሚተላለፍ መሪ ሲያይ አይ ባለስልጣን ነው፣ እዛ ውስጥ ገብቼ አስተያየት መስጠት ፖለቲካዊ ነው፣ ስለዚህ ዝም ልል ይገባል ሲል አታየውም። ልክ እንደዚህ ቅድምም እንዳየው ወታደሮቹ መጥተው ምን እናድርግ ሲሉት ምስኪኖችን መበዝበዛቸው ገንዘባቸውን መውሰዳቸውን አስመልክቶ ምን አገባኝ ይሄ አይመለከተኝም ሲል ድምፁ የፍትህ ድምፅ ነበር። እና የፍትህ ድምፅ መሆን ያስፈልጋል። የተጨቆኑት ሲጨቆኑ ድምፅ ልናሰማ ይገባል። ልክ አይደለም ልንል ይገባል። ግን ልክ አይደለም ማባባላችን ውረድ እስከ ማለት ሊደርስ ይገባል ብዬ አላስብም። ራሱን የቻለ የህግ አካሄድ አለው። በምርጫ በትክክለኛው መንገድ ሊሆን ይችላል። መንግስት ይወጣል ይወርዳል በተቀመጠው መንገድ። ከዛ ውጭ ግን አያስፈልግም ውረድ፣ ልቀቅ፣ ውጣ የማለት ድርሻ አለን ብዬ እኔ በግሌ አላምንም። ለፍትህ ድምፅ ከመሆን ውጭ ግን ያለ ፍትህ የምንሆነው ድምፅ ብዙ ጊዜ ምንድን ነው
ከመጣንበት የብሔር አመጣጥ የሚነሳ ከሆነ ባዝድ ነው የሚሆነው። ለምሳሌ እኔ ኮሮሙ ብሔረሰብ ስለመጣው ለኦሮሞች የሚሆን ከሆነ ድምጼ አድሏይ ይሆናል። ከአማራ ብሔር የመጣው ከሆነ ድምጼ ለአማራ ብቻ ከሆነ አድሏይ ይሆናል። ከትግሬ የመጣው ከሆነ ለትግሬ ብቻ ከሆነ ድምጼ አድሏይ ይሆናል። እና ድምጽ በመናሰማ ለፍት እንኳን ድምጽ በመናሰማበት ጊዜ በጣም ከፍተኛ ጥንቃቄ ያስፈልጋል። የተለያዩ ሰዎች ለፍት የቆሙ ይመስላሉ፣ ግን የፍት የቆሙበት መንገድ የበለጠ ዘረኝነትን የሚያስፋፋ ብሔርተኝነትን የሚያስፋፋ ሆኖ እናገኛለንና ፍትን በፍት ጉዳይ ድምጽ የማሰማት ጉዳይን በሚመለከት ከፍተኛ ጥንቃቄ እንደሚያስፈልጋም ላለው እንደውም አሁን ይሄን ከነሳ ትላንትና ነው ከትላንት ወዲያ ዘማሪ ዶክተር ደረጀ ከበደ በፌስቡክ ይመስለኛል አንድ የተናገረው ነገር ብዙ ሰዎችን አነጋግሮ ነበር። ምንድነው ቃል በቃል እንደውም ምንድነው ይሄ ሰውዬ መሰሪና ጨካኝ ሰይጣናዊ ዳቪዶስ ነው እግዚአብሔር ያመጣብን ብሎ ቃል በቃል እንዲህ ሲናገር ነበርና ሌሎችም ነገሮች ኢትዮጵያ ለኔ ምን አይነት አማራን ማቀ ኢትዮጵያ ወይም ደግሞ መስል ነበር የዶክተር አብይን ራሱ ዛ ሰዎችን ማለት ወታደሮችን ሞቲቬት ለማድረግ የሄደው ነገር ፎቶጄኒክ ስለሆነ ነው ፎቶ ስለሚወድ ነው እዛ ጦር ሜዳ የተገኘው ሚል ነገር ተናግሮ ነበርና እነዚህ ነገሮች እኔንም በጣም አስገርሞኛል። አንደኛ በትግራይ ሚዲያ ሃውስ ውስጥ ከሚነገሩት ነገሮች ብዙ አይለይም። ለምሳሌ ስታሊን ዶክተር አብይ ያለው ኩሪፍቱ ነው ምናምን ይላል። እና ሰለሙ እና ማን ነው እና አሉላ ኩሪፍቱ ነው ያለው ከኩሪፍቱ ነው የተነሳ አንድ ጊዜ እዛም ሄደው ምናምን ይላል። እና እንደዚህ አይነት ነገሮችን ሲናገር ነበርና እስቲ እዛ ላይ የምትጨምረው ነገር ካለ። በነገራችን ላይ የዶክተር ደረጀን አቋም በሚመለከት ቀደም ተወሰነ አንስቼላለሁና ዶክተር ደረጀ ዶክተር አብይን የሚመለከትበት መንገድን መረዳት ያስፈልጋል። የብልጽግና ወንጌል ኦሪንቴሽን ያለው ፓርቲ የመሰረተ ነው ብሎ ነው የሚያምነው። እንደውም ቅድም በጠቀስኩላ አርቲክል ውስጥ በግልጽ የሚያስቀምጠውን አንድ አባባል የተናገረውን አባባል ባስቀምጥል ደስ ይለኛል። በቀጥታ እሱ የተናገረውን ማለት ነው። እንደዚህ ይላል፣ ጠቅላይ ሚኒስትሩ በዋናነት ኢትዮጵያን የኦሮሞ ምድር ለማድረግ ካላቸው አጀንዳ ጋር የብልጽግና ወንጌል እምነት ጽንሰ ሐሳብ በአስተዳደር ስርዓታቸው ገብቶ ታላቁንና የበለጸቀውን የኦሮሞ የብናብ ምድር በቅዠትና በሰመመን እያጣጣሙ ወደፊት መሄድን እንጂ ሀዘንን፣ ድህነትን፣ ሞትን የማሰቢያ ጊዜም ልቦናም የላቸውም ይላል። ይህ ቀጥታ ከሱ የወሰድኩትን ነው ማነሳለን። እንደውም ወረድ ይልና እንደዚህ ይላል፣ እንደውም ላስረግጥ የምፈልገው ነገር ከብልጽግናውም ቅዠት ይልቅ የኦሮሞማ አጀንዳቸው አማራ አማራንና የኦርቶዶክስን አማራና አማርኛን እንዲሁም የኦርቶዶክስን የማጥፋት እቅዳቸው እጅግ የከፋ እንደሆነ ነው ብሎ ይናገራል፣ ያሳያል ብሎ ይናገራል። ስለዚህ የዶክተር ደረጀ ተቃውሞ ዶክተር አብይን የብልጽግና ኦሪንቴሽን ያለው የብልጽግና ፓርቲ መስርተዋል ብሎ ሲናገር ከፖዚቲቭ ኮንፌሽን ካውንተር ወጃ ጋር በተያዘ ቀድም የሚያስበውን ነገር ለመተንተን ሞክር ያለው እሱ የሚጠገበው ብልጽግና ወንጌልን የሚጠቀምበት ምክንያት በዋናነት ቱል አርጊያን የሚጠቀመው የኦሮሞ ማንነትን ለማስፋፋት ስለሚፈልግ ነው የሚል ሐሳብ አለ። ስለዚህ ለማስፋፋት ስለሚፈልግ ነው ብልጽግና ወንጌልን የሚጠቀመው። ሰዎች ሲጎዱ፣ ሲያዝኑ፣ ሲሞቱ ወዘተረፈ አይገኝም። በተለይ ደግሞ የአማራው ህዝብ ሲጎዳ፣ ሲሞት፣ ሲታረዝ ወዘተረፈ አይገኝም፣ አያጽናናም፣ ያዘናቸውም ተካፋይ አይሆንም የሚል ሀሳብ ያነሳል። ለምን ስትለው አይ እሱ አላማው ኢን ዘ ኤክስፔንስ ኦፍ አማራ ኢን ዘ ኤክስፔንስ ኦፍ ኦርቶዶክስ ቤተክርስቲያን ኦሮሞማን ማስፋፋት ስለሚፈልግ ነው የሚል ነው። ይህንን እኔ እንግዲህ አስተያየት መስጠት አልፈልግም በዚህ ጉዳይ ዙሪያ፣ ምክንያቱም የብሔር ጉዳይ ስለሆነ ሴንስቲቭ እንደሆነ አውቃለሁ። ይሄ ግን የደረጀ አነሳስ ከምን እንደተነሳ ግን ይሄ ጽሑፉ በግልጽ ይናገራል።
ጠቅላይ ሚኒስትሩ የአንድ ብሔር ጠላትና የአንድ ሃይማኖት ጠላት አድርጎ ማስቀመጥ እንግዲህ እና እንዲሁም ደግሞ የራሳቸውን ብሔር የማስፋፋት አጀንዳ እንዳላቸው አድርጎ ማስቀመጥ በጣም ከእንደ ደረጃ አይነት ሰዎች የሚጠበቅ ነው ይላል። አልጠብቅም ሴንሲቲቭ ነው። አንድ ወቅቱን ያገናዘበ አይደለም። አንደኛ በዚህ ሰዓት አግራችን የህሉና ዘመቻ ባለችበት በዚህ ወቅት ብዙ ብሔራዊ አደጋ ባጋጠመን በዚህ ወቅት አንዱን ከአንዱ አንዱን ብሔር ብቻ በብቸኝነት ያብ ስርዓት እንደ ጉዳ ሌላኛውን ብሔር እንደ ጠቀም አድርጎ ማስቀመጥ በኢትዮጵያን መካከል አንድነት እንዳይኖር የሚያድርግ ነው። ክፉ ዘር ምዘራ ነው። ጠላትነትን የሚያመጣ ነው። ይሄ ቃላት አጠቃቀሙ ነው እንደም ፎከስ ማርግ የፈለኩት። አንደኛ በጣም ጀጅመንታል ነው። በጣም ኮንክሉድ ያደርጋል። ዶክተር አብይ በየስርቻው ጉቦ የሚሰጥ ሰው ነው ምናም ይላል። እነዚህ ነገሮች ቢያንስ ማየት አለበት ማለት ሲያረጋው ማየት ይኖርባል። እንደው ዝም ብለ በተለይ አንተ የሃይማኖት ሰው ስትሆን የምትናገረው ነገር ጥንቃቄ ማድረግ አለበት። ምክንያቱም ክርስቲያን ስትሆን ደግሞ የሃይማኖት ሰው ስትሆን በእግዚአብሔር ፊት የምትሰጠው መልስ አለ ተብሎ ይታመናል። በየትኛውም ሃይማኖት ላይ ማለት ነውና ሰይጣን ነው እንደውም ኮንትራዲክት ያረጋል። እግዚአብሔር ነው ይሄን ሰይጣን እግዚአብሔር ነው ያመጣብን የሚለው አመለካከት ራሱ በነገራችን ላይ ታሪ ይሄ አሁን ወደዛ ለመጣ ነው እንደዚህ እንዲል ያደረገው ወደዚህ ድምዳሜ እንዲመጣ ያደረገው አሁን የነገርኩ መነሻዎች ናቸው ብዬ ስለማመን ነው። ከየት የመጣ ሄትሬት ነው ጥላቻ ነው ወደዚህ ድምዳሜ ያመጣው አብየን ዲያብሎስ ሰይጣን ብሎ የመደሙ የመበየኑ አካሄድ ከምን የመጣ ነው? ያብየን የመጣበትን የብሔር አመጣጥ መሰረት ያደረገ እንዲሁም ደግሞ ባብይ አስተዳደር ጊዜ ያሉ ክፍተቶችን በሚገባው መንገድ ካለመረዳት የመጣ ሊሆን እንደሚችል ገምታለሁ በግሌ። ግን at the end of the day ካራክተራይዝ ያደረገው አብይ እንዴት ነው? እንደ ሰይጣንና እንደ ዲያብሎስ ነው። በስነ አመክንዮ ህግ አንድን ሐሳብ በተሻለ ሐሳብ ትሞግታለህ እንጂ አንድን ሐሳብ በተሻለ ሐሳብ ታጋለጣለህ ትቃወማለህ እንጂ ሐሳቡን የሰነዘረውን ሰውዬ ስብና አታጠቃም። እንደውም በሎጂክ በኢንፎርማል ፋላሲ ውስጥ አርጊመንትም አድ ሆሞኒየም የሚባል ነገር አለ። ከሐሳቡ ላይ ከማተኮር ይልቅ ግለሰቡን አሁን ዴሞናይዝ ነው ያደረገው፣ አጋንንት ነው ያደረገው፣ ሰይጣን ነው ያደረገውና ዲያብሎስ ነው ያደረገውና በዚህ ልክ መቃወም ምን ማለት ነው? ከየት የመጣ ነው? ቅድም የነገርኩህ ነው ለኔ የሚሰጠኝ። ስለዚህ በተለይ ደግሞ ሃይማኖታዊ ከሆነ ሰው መንፈሳዊ ጉዳዮችን ከሚያነሳ ሰው ጥንቃቄ ለሚጠቀማቸው ቃላቶች ከፍተኛ ጥንቃቄ ያስፈልጋል። በይበልጥ እኔ እንደውም ዶክተር አብይ የኢትዮ 360 ማነው ዶክተር ደረጀ የኢትዮ 360 ተጠቂ እንደሆነ ነው ማስበው። እዛ ጋር የሚነሱ ብዙ ሐሳቦችን ነው ተመሳሳይ ነገሮችን የሚያደምጠው የምትመለከተውና እንግዲህ እነዚህን እኔ ያለው እነዚህን መረከታል። ባድ ካም ካምፓኒ ኮራፕት ጉድ ካራክተር እንደይባለው ማለት ይሄ መልካሙን አመል የሚያጠፋው መጥፎ ባልንጀራነት ነው መልካሙን አመል የሚያጠፋው። እኔም እንደዛ ነው ማስበውና እንግዲህ ይሄን ካነሳ ላይ ቀደም እስቲ በይሄን ሰሙን ስላለው ወቅታዊ ሁኔታዎች ደግሞ በጠይቀ ደስ ይለኛል። ምክንያቱም በዚህ በዌስተርኖች ተጽኖ ፌስቡክ ላይ ብዙ ሲጽፍ አይቻለሁ። የሚዲያውም ዘመቻ የምዕራባውያንና የአሜሪካኑን ጣልቃ ገብነት በተመለከተ ብዙ ያንተን ፖስቶች አይቼ ነበርና እስቲ እዛ ላይ የምትል ነገር ካለ። አዎ እንግዲህ መቼም ምድር እግዚአብሔር እንደሰጠና እናምናለን። ሐዋርያ 10 ምዕራፍ 17 የሚኖርበትን ስፍራ የሚኖርበትን እድሜ ጳውሎስ አቴንስ በነበረው ወንጌል ሰበካ ይናገራልና እግዚአብሔር እንደሰጠ ይናገራል። ስለዚህ ይሄ ምድር እንድንኖርበት ከእግዚአብሔር የተሰጠ ምድር ነው። ስለዚህ ይሄ ምድር ሉዓላዊነት ስንል ሶስተኛው ወገን ጣልቃ ገብ የሌላ ወገን ጣልቃ ገብነት የሌለው ስርዓት ማለታችን ነው። ሉዓላዊ የሆነች ምድር ላይ የሌላ ሀገር ጣልቃ ገብነት መመልከት ተመልክቶም ዝም ማለት አግባብ ነው ብዬ አላምንም። ድምጽ ማሰማት ያስፈልጋል። እንዳንድ መጽሐፍ ቅዱስን እንደሚያምን አማኝ እግዚአብሔር ይሄን ምድር እንደሰጠው እንዲኖርበት እንደሰጠው አማኝ ኃላፊነት ይሰማናል በምንኖርበት ምድር ላይ።
አገሬ በሰማይ ነው የሚል ትርክት ስለዚህ በመድር ጉዳይ መለከተኝም የሚል ትርክት ሊኖረን አይገባም። አላፊነት አለብን። አይደለም ወንጌል መስበክ እኛኮ አንዱ የቤተክርስቲያን የተልእኮ አቃል ማህበራዊ ተሳትፎ ማድረግ ነው። ማህበራዊ ተሳትፎ ማድረግ ማለት ነው በማህበረሰብ ውስጥ በመናው ጉዳይ ይመለከተናል ማለት ነው። ስለዚህ ድምጽ ለናሰማ ይገባል። ይሄ ደግሞ ከየት ነው የሚነሳው? ርስት ሆና ከተሰጠችን ምድር ከኢትዮጵያ። ስለዚህ እቺ ምድር በዚህ ወቅት እየደረሰባት ይሄ በነገራችን ላይ መጀመሪያ አይደለም። በታሪክ ውስጥ ብዙ ጣልቃ ገብነቶች ተሞክሯል ግን ሊሆኑ አልቻሉም። የምራባያን ግን ጣልቃ ገብነት አሁን ግልጽ በሆነ መንገድ የመጣ ነው ያለው። ማቀብ ከማድረግ አንስቶ ደግሞ ሽብርን እስከ መንዛት ይደርሳልና ይህንን ማጋለጥ መቻል መቃወም መቻል እንዳንዱ እንግዲህ አማኝ ያስፈልጋል። ተገቢም ነው። ምክንያቱም ይሄ ያካሄድ ወዴት ነው የሚመጣው? ኬኦስ ነው የሚያመጣው። ወጀም ይሄ ተደጋጋማ ሐሳብ ነው። አሜሪካ በአፍጋኒስታን በኢራቅ በሌሎችም አገሮች በሊቢያ ያደረገችው ጣልቃ ገብነት ምን ውጤት ይዞ እንደመጣ ሁላችንም እናውቃለን። ሀገር አልባ ነው አብዛኞቹን ያደረገው። እና ዛሬ የብዙ መገዳደያ መጥፊያ ይሄ ሀገር አልባነት በነገራችን ላይ ለኛም ተርፏል። ታስተውሳለህ በ99 ዓመተ ምህረት ይመስለኛል ባለሳሳት 97 ወይም 99 ዓመተ ምህረት ላይ ከዚህ የተጓዙ ኢትዮጵያውያን ሊቢያ በረሃ ላይ አንገታቸው ተቀልጦ እንደሞተው ሁላችንም እናስታውሳለን። አየህ የአንድ ሀገር ስታቢሊቲ በምራባያን ሲናወጥ ለኛም እንኳን ተርፏል። ለሌላው ሀገር መፍረስ የኛን ልጆች እንኳን ህይወት አሳጥቷል። ስለዚህ ሀመጽ እርስ በርስ መገዳደል የጥፋት የደምድር ነው ሊያድርገን የሚችለው የምራባያን ጣልቃ ገብነት ካየናቸው አብነቶች በመነሳት። ይህ እንዳይሆን ደግሞ አስቀድሞ ድምፅ ማሰማት ያስፈልጋል፣ መቃወም ያስፈልጋል፣ ልክ አይደለም ማለት ያስፈልጋል። ይህን የምናደርገው አንድን መንግስት ደግፈን አይደለም። የግድ ልንደግፍ እንችላለን፣ አንደግፍ እንችላለን። መደገፍ ግዴታ አይደለም። ይሄ ምንድነው? ርስት ተደርጎ እንደተሰጠን በእግዚአብሔር እንደተሰጠን ትል እዚህ ለድ ላይ እንደሚኖር ሰው የሀገሪቱ ሰላም ደህንነት ይመለከተናል። ስለዚህ ድምፅ ማሰማት ይገባል ለማለት ፈልጌ። እስካሁን ስለነበረን ፕሮግራም እጅግ በጣም አድርጌ አመሰግናለሁ። እኔም አመሰግናለሁ። እንግዲህ አድማጭ ተመልካቾቻችን የነበረን ፕሮግራም ይህን ይመስል ነበረ። በዚህ ቆይታ ብዙ ነገሮችን እንዳገኛችሁ ተስፋ አደርጋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አሁንም በድጋሚ ታሪኩ መኩሪያ ነኝ። ስለሁሉም እናመሰግናለን።